ጤና ይስጥልኝ። ከድሬ ቲዩብ ሽወንዙ መላኩ ነኝ። ኢትዮ ኤስያን ካምፓኒ የሐማሬሳይ ምግብ ዘይትን ለመግዛት 35 በመቶ ክፍያውን ከፈለ። ካምፓኒው ከኢትዮጵያ ፕራይቬታይዜሽን ኤጀንሲ ጋር በገባው ውል መሰረት ጠቅላላ ለፋብሪካው ግዢ ከሚያስፈልገው 50.5 ሚሊዮን ብር ውስጥ 35 በመቶውን የከፈለ ሲሆን ቀሪው 65 በመቶ በአምስት ዓመታት ውስጥ ተከፍሎ የሚያልቅ ይሆናል ብሏል የአዲስ ፎርቹን ጋዜጣ ዘገባ። ሐማሬሳይ ምግብ ዘይት ፋብሪካ ከሐረር ከተማ አቅራቢያ የሚገኝ ሲሆን ከአዲስ አበባ በ526 ኪሎ ሜትር ርቀት ላይ ይገኛል። የዘይት ማምረቻው ከተለያዩ ግብዓቶች የምግብ ዘይት ያመርታል።